መንግስት የመሬት ወረራን ለመከላከል ድሮን ሊጠቀም ነው ህገወጥ የመሬት ወረራና ግንባታን ይከላከላል የተባለውን የድሮን ቴክኖሎጂ በተያያዘው ዓመት ሥራ ላይ ለመዋል መታቀዱን የከተማና መሰረተ ልማት ሚኒስቴር አስታውቋል የከተማና መሠረተ ልማት ሚኒስቴር አቶ ፋንታ ደጀን በስፋት የሚስተዋለውን ህገወጥ የመሬት ወረራና ግንባታ ለመከላከል የአየር ላይ የመሬት ቅየሳ ሥራ ለማስጀመር ዝግጅት መጀመሩንና ዘንድሮ ወደ ሥራ ለማስገባት እቅድ መኖሩን ተናግረዋል ሚስቴሩ በዚም ባንክ ጋፍ ተገስተው በቀጣይ ወደ አገር ይመጣሉ ያሏቸውን ድሮኖች ብዛት ባይናገሩም ከቴክኖሎጂው ጋር የሚሄዱ የቅየሳ መሳሪያዎች ተገዝተው አገር ውስጥ ከገቡ በኋላ ስራ ሲጀመር በሰው እጅ የሚከናወነውን የመሬት አጠራጣሪ ልኬት ያስቀራሉ ብለዋል ይህ በብዙ አገሮች የተለመደ አሰራር ነው ያሉት ቴክኖሎጂ በኢትዮጵያ ስራ ሲጀምር የመሬት ወረራና ህገወጥ ግንባታን በካሜራ ለመቆጣጠር ትልቅ ሚና እንደሚኖረው አቶ ፋንታ አስረድተዋል የስነ ምግባርና ጸረ ሙስና ኮሚሽን በከተማና መሰረተ ልማት ሙስና ተዳላጭ ያላቸውን አሰራሮችና ዘርፎች በሚመለከት ባደረገው ሄዳ ጥናት በዘርፉ ለከፍተኛ ሙስና ተዳላጭ የሚያደርጉ አሰራሮች መኖራቸውን ከሰሞኑ ይፋ አድርጓል ኮሚሽኑ በ2014 እና 2015 ዓ ም ብቻ በሁሉም ክልሎችና በከተማ አስተዳደሮች ባደረገው ጥናት በከተሞች 922 እንዲሁም በገጠር 462 በመሬት ላይ የተፈጸሙ የሙስና ድርጊቶችና ብልሹ አሰራሮችን ሪፖርት ተደርገዋል ከሙስናና ከብልሹ አሰራሮች ጋር በተገናኘ በከተሞች 7 ሚሊዮን ካሬ ሜትር እንዲሁም በገጠር 2.8 ሚሊዮን ካሬ ሜትር መታገዱን ሪፖርቱ አስታውቆ በተመሳሳይ በከተሞች 615000 ካሬ ሜትር እንዲሁም በገጠር ከ2 ሚሊዮን ካሬ ሜትር በላይ በህገወጥ መንገድ መያዙ ተገልጿል። በህገወጥ የመሬት ማስተላለፍ ድርጊት ተሳትፎ የተገኙ በአዲስ አበባ 71 በኦሮሚያ ክልል 190 በደቡብ ምዕራብ ኢትዮጵያ ክልል 7 እንዲሁም በሶማሌ ክልል 43 አማራሮችና ባለሙያዎች ተጠያቂ መሆናቸው ተጠቅሷል የቀረበው የዳሰሳ ጥናት እንደሚያሳየው ከመሬት አሰጠ ጋር የተያያዙ የመልካም አስተዳደርና የሙስና ድርጊቶችን በሚመለከት የስን ዘውርና የባለቤትነት ማረጋገጫ ካርት አሰጣጥ መሬትን በካዳስተር ስርዓት መዝግቦ አለመያዝ የፈጠረው ብልሹ አሰራር በተጨማሪም የማዘጋጃ ቤት አገልግሎት አሰጣጦች ለብልሹ አሰራሮች መጋለጣቸው ይጠቀሳል የከተሞች ፕላን በአግባቡ አለመተግበር ለልማት የሚውል መሬት ላልተፈለገ ዓላማ መዋል ከካሳ ክፍያ ጋር የተገናኘ ማጭበርበር ሀብትን ወደ ውጭ የማሸሽና የማሻገር በትልል ኮንትራክተሮች በፕሮጀክቶች ላይ የሚፈጸም ሙስና ከሙያ ፍቃድ አሰጣጥ ጋር የተያያዘ ሙስና የይዞታ ማረጋገጫ ካራ ደርቦ መስጠት ከመሬት መጠቀሚያ ዓላማ ውጪ ለሌላ ዓላማ ደርቦ መስጠት ህግን ያልተከተለ የይዞታ መብት መስጠትና የመሬት ወረራ እንዲሁም ህግን ያልተከተለ ምትክ ቦታ መስጠት የሚሉት በዋቢነት ቀርበዋል በተጨማሪም በተወሰኑ ተቋማት ጥሰቶች ሲታዩ ህጋዊ አስተያየቶችን መስጠት የሚችሉ የህግ ባለሙያዎች አለመኖር የሚከሰቱ የህግ ጥሰቶችን በህግ አግባብ መዳኘት አለመቻል አሉታዊ ስጋት መፍጠራቸውን የኮሚሽኑ ጥናት ያስረዳል በከተማና መሰረተ ልማት ሚኒስቴር የከተማ ፕላን ዝግጅትና ትግበር ክትል ቢሮ ኃላፊ ወይዘሮ ገነት ገብረ እግዚአብሔር እንዳሉት በመሬት ጉዳይ በተለይም በታችኛው የመንግስት መዋቅር መደማመጥ ጠፍቷል ከችግሩ ስፋት አኳያ አመራሮች ችግሩን በባለቤትነት መከታ መከታተል ካልቻሉ የሆነ ሰው ሙስና ወሰደ ወይም ዘረፈ ሲባል ነገር ግን የሚወሰደው ቅጣት አስተማሪ አይሆንም በሙስና የሚፈለገው ግለሰብ በቀላሉ ከሀገር ይወጣል ወይም የተወሰነ ጊዜ ታስሮ ይለቀቃል ጥያቄ ግን የለምዝ ብለዋል የከተማና መሰረተ ልማት ሚኒስቴር ለክልል ፕሬዝዳንቶች ጭምር ደብዳቤ ቤጽፍም ምንም መልስ እንደማይሰጡ ጠቅሰው ነገሩ ድካም ብቻ እየሆነ በተለመደው መንገድ እየሄደ በመሆኑ ይህ በአሰራር ካልተፈታ መሬት ላይ የሚታየው ሙስና ሊጠፋ አይችልም ሲሉ አስረድተዋል በአሁኑ ወቅት የትም በየትኛውም ቦታ ያለ ሙስና አገልግሎት አይሰጥም ያሉት ወይዘሮ ገነት ያለው የመሬት ሀብት በሲስተም የሚቆጣጠር አሰራር እንዲዘረጋ በመንግስት በኩል ቁርጠኛ አቋም ያስፈልጋል ብለዋል በሌላ መረጃ ደግሞ አሮጌ ተሽከርካሪዎች ሊታገዱ ነው እየተባለ የሚሰራቸው መረጃ ሀሰተኛ ነው ተብሏል በአዲስ አበባ ከተማ አሮጌ ተሽከርካሪዎች ሊታገዱ ነው እየተባለ በማህበራዊ ትስር ገጾች የሚሰራጩ መረጃዎች ሀሰተኛ መሆናቸውን የአዲስ አበባ ከተማ የአካባቢ ጥበቃ ባለስል ሥልጣን ገልጿል መስሪያ ቤቱ በሰጠው ቃል ተሽከርካሪዎች የሚያወጡት በካይ ጋዞች ወይም ጭሶች አካባቢን እንዳይበክሉ ተቋሙ የልኬት ቁጥጥር ያደርጋል ሲል አሳውቋል በዚያ መሰረትም ማስተካከያ እንዲያደርጉ ይደረጋል ብሏል ለዚህ የቁጥጥር ሥራ እንዲያመች ደግሞ ከተሽከርካሪዎች የሚወጡ በካይ ጋዞችን መቆጣጠር የሚያስችል መመሪያ እየተዘጋጀ እንደሆነ ጠቁሟል መመሪያው አሩጌ ተሽከርካሪዎችን ከመስመር ለማስወጣት ሳይሆን በካይ ጋዝ የሚያወጡ ተሽከርካሪዎችን በመቆጣጠር ማስተካከያ እንዲያደርጉ የሚያስችል እንደሆነም ባለሥልጣን መስሪያ ቤቱ ያስረዳው በዚህም ከዓመታዊ የቦሎ ድሳት ጋር የተሽከርካሪው የበካይ ጋዝ ምርመራ የማረጋጫ 11 አንዱ መሆኑ ተነግሯል የበካይ ጋዝ ወይም ጭስ ምርመራ ተደርጎ ችግር ያለባቸው እንዲያስተካክሉ ይደረጋል እንጂ በማኅበራዊ ሚዲያዎች ላይ አሮጌ መኪናዎች ሊታገዱ ነው የሚለው ፍጹም ሐሰተኛ መሆኑን የአዲስ አበባ ከተማ የአካባቢ ጥበቃ ባለሥልጣን በሰጠው ቃል አስገንዝቧል ከዚህ ቀደም በመዲናዋ ከፍተኛ ጭስ የሚለቅ መኪና ያላቸው አሽከርካሪዎች ቀደም ብለው መፍትሄ እንዲያዘጋጁ የአዲስ አበባ አካባቢ ጥበቃ ባለስልጣን ማሳሰቢያ መስጠቱ ተዘግቧል የመኪና ጭስ ስታንዳርድ እየተዘጋጀ መሆኑንም ይፋ አድርጓል የአዲስ አበባ አካባቢ ጥበቃ ባለሥልጣን ዋና ሥራ አስኪያጭ አቶ ድዳድሪባ እንደተናገሩት የመኪና ጭስ ስታንዳርድ እየተዘጋጀ ነው በዚህም እያንዳንዱ መኪና የሚያስወጣው ጭስ ምን ያህል እንደሆነ የሚል ይሆናል መኪናው ከተፈቀደው መለኪያ በላይ ጭስ የሚያመነች ከሆነ አገልግሎት እንዳይሰጥ ይደረጋል ብለዋል አብዛኛውን ጊዜ ከፍተኛ ጭስ የሚያወጡ ተሽከርካሪዎች ከተመረቱ 23 ዓመትና ከዚያ በላይ ያገለገሉ ናቸው ያሉት ኃላፊው ስለዚህ አሮጌ መኪና ያላቸው አሽከርካሪዎች ከወዲሁ መፍትሄ ሊያዘጋጁ ይገባል ብለዋል በመዲናዋ አሮጌና ከፍተኛ ጭስ የሚያወጡ በርካታ መኪናዎች መኖራቸውን በማንሳት መኪናዎቹን በአንድ ጊዜ ከስራ ውጭ እንዲሆኑ ማድረግ እንደማይቻል አመላክተዋል ሆኖም ቦሎ የሚሰጡ ድርጅቶች መኪናዎችን የሚቆጣጠሩና መኪና የሚገዙ አካላት መስሪያ ቤቱ ያዘጋጀውን የጭስ ስታንዳርድ መሰረት እንዲያደ እንዲያደርጉ አቶ ድዳ አሳስበዋል እንደ ኃላፊው ገለፃ ስታንዳርዱ በቅርቡ ተግባራዊ ይደረጋል ስለዚህ አሮጌና ከፍተኛ ጭስ የሚያወጣ መኪና ያላቸው አሽከርካሪዎች ጭስ የሚቀንስ ቴክኖሎጂን ስራ ላይ መዋል ወይም መኪናውን መቀየር ይኖርባቸዋል ሲሉ ተናግረው ነበር አገልግሎት የሰጡ መኪናዎች እንደ በፊቱ ወደ ሀገር እንዲገቡ ቢፈቀድ ኖሮ አዳዲስ መኪናዎች ወደ ከተማዋ ይገቡም ነበር ያሉት አቶ ድዳ እየተዘጋጀ ያለው የመኪና ጭስ ስታንዳርድ ለአየር መበከል አስተዋጽኦ የሚያደርጉ ጋዞችና ብናኞች ጋር ተያይዘው የሚመጡ የጤና ችግሮችን ለመቀነስ ያስችላል ብለዋል በመዲናዋ የአየር ጥራትን ለመቆጣጠር የሚያስችሉ አስር ዘመናዊ መሳሪያዎች የተገጠሙ ሲሆን በቅርቡ ደግሞ ከመኪና የሚወጣውን ጭስ መቆጣጠር የሚያስችል መሳሪያ ወደ ሀገር ውስጥ እንደሚደርስ ተናግረዋል የአየር ጥራት መረጃ በተለይ በተገቢው ጊዜና ቦታ መረጃ መስጠት የአየር ብክለት ተጋላጭነትን ለመቀነስ ወሳኝ ሚና አለው ብለዋል በዓለም የጤና ድርጅት በተቀመጠው አቅጣጫ መሠረት ሀገራት የአየር ጥራት ስታንዳርድ አዘጋጅተው ያቀርባሉ አዲስ አበባም ይህን መሰረት ስታንዳርዶች እያዘጋጀች ነው ያሉት አቶ ድዳ ይህም ለጤና ተስማሚ የሆነ የአየር ጥራት እንዲኖር እንደሚያስችል ገልጸዋል